እሺ አድማጮቻችን ተመልሰናል። የኢትዮፒካሊንክን ፕሮግራም አሁንም ያደመጣችሁ ነው ያላችሁት። አሁንም ንገኝበት ደግሞ ሰዓት የኢንፎቴመንት ንባብ የምናደርግበት ሰዓት ነው። የዮኒ የሚነግረን ታሪክ አለ ከአንድ መጽሐፍ ላይ። አዎ፣ ራይድ የትራንስፖርት ቴክኖሎጂ አንዱ ስፖንሰራችን ነው። ጃፋር መጽሐፍት መደብር እንደዛው። አሁን ማነበውን መጽሐፍ ከጃፋር መጽሐፍት ቤት ማግኘት ይቻላል። የሚሰማ ጆሮ ቢኖር ኖሮ የብላቲን ጌታ ወልደ ማርያም አየለ ታሪክ ነው። በፓስካል ወልደ ማርያም አየለ በልጃቸው ተጽፏል። ከዚህ በፊት አንስተን ነበር ከሳምንታት በፊት ብላቲን ጌታ ወልደ ማርያም በመንግስት ላይ ያስተዳደሩ ውስጥ የሰሩ በፈረንሳይ ሀገርም በኢትዮጵያ ኤምባሲ ውስጥ ኃላፊነት የነበራቸው ሰው ነበሩ። በጣሊያን ወረራ ጊዜ ታሰሩ፣ በኋላ ደግሞ በዛው ጊዜ ተገደሉ። እንደውም ጸሐፊው ልጃቸው ያኔ ልጅ ሆነ አባታቸው እንግዲህ እንዳዩ አንስተን ነበር አይደለም። ስለዚህ ከዚህ መጽሐፍ ላይ ምን አነሳለን ለዛሬ? እንግዲህ ጸሐፊው ፓስካል ወልደ ማርያም ልጃቸው አባታቸው በሞት ካጡ በኋላ የአባታቸውን ኡዛዜ ልጆቻቸው እንዲማሩ ነበረ። ስለዚህ ለትምህርት ወደ ፈረንሳይ ሀገር እንዲሄዱ ተደረገ። ግን ወደ ፈረንሳይ ሲሄዱ ያኔ ሁለተኛ ዓለም ጦርነት የተጋጋለበት ጊዜ ስለነበረ ፈረንሳይም አውሮፓ ወደ አውሮፓ ማለፍ አልቻሉም፣ ግብጽ ቀሩ። ስለዚህ በግብጽ ነው ትምህርታቸውን የተማሩት። ያለ 10 አመታት ያህል ቆይተዋል ማለት ነው፣ እስከ የሁለተኛ ደረጃ ትምህርታቸውን እስኪጨርሱ ድረስ እዛ። ስለዚህ እዛ የገጠማቸውን እና ከዛ በኋላ ደግሞ ስለሄዱባቸው ሌሎች ነገሮች፣ ከዛ ተመልሰው መጥተው ደግሞ እዚህ በእርሻ ሚኒስቴር ስላገለገሉበት የመሳሰለውን የሚታረኩበትን ነው የምናነሳው ማለት ነው። እዚህ መቀጠል እንችላለን። ከ11ኛ ክፍል ጀምሮ ይመስለኛል ወደ አሜሪካ ዩኒቨርሲቲ ኦፍ ካይሮ መኩሪያ ታፈሰና እኔ ብቅ እያልን ከኛ የሚበላልጡትን ኢትዮጵያውያን ተማሪዎች ለመወዳጀት ሙከራ ማድረግ ጀመርን። ያኔ የዩኒቨርሲቲው ተማሪዎች የነበሩ ማስታውሳቸው ሰለሞን ባህሩ የነጋድራስ ባህሩ ልጅ እና ቴዎድሮስ መኮንን ያቱ መኮንን ሀብተወልድ ልጅ ናቸው። የመጨረሻ አመት ላይ አንድ አሜሪካዊ መምህር ኢትዮጵያውያኑን እያለ እዚህ ይመጣ ነበር። መምህሩ በዩኒቨርሲቲው የቋንቋ ትምህርት ክፍል ኃላፊ የነበረ ነው። ትክክለኛ ስሙን የዘነጋሁት ይሄ መምህር አዲስ አበባ ዩኒቨርሲቲ ስላስተማረ ለኢትዮጵያውያኑ የተለየ ፍቅር ነበረው። ወደ ፈረንሳይ ለመሄድ በቆረጥኩበት አንድ ቀን እኔ ከሰለሞንና ቴዎድሮስ ጋር ቆመን ይህን መምህር አገኘን። ጤና ይስጥልኝ አለን በአማርኛ። ጤና ይስጥልን አልነው። ኢትዮጵያውያን መሆናችንን ሲያውቅ እጅግ አድርጎ ተደሰተ። የት እንደምንማር ሲጠይቀን ነገር ነው። በተለይ እኔን እያየ ኮሌጅ ልትገባ መሆኑ ነው፣ ምን ለማጥናት አስበሃል ሲል ጠየቀኝ። ፖለቲካል ሳይንስ ወይም ታሪክ አልኩት። ለኢትዮጵያ ፖለቲካና ታሪክ ምን ያደርግላታል? ምህንድስና ወይም ግብርና ብታጠና ይሻላታል አለኝ። ምህንድስና እንኳን አይሆንም አልኩት። ለምን? የሂሳብ ትምህርት ላይ ደካማ ነኝ። ስለዚህ ግብርና ትችላለህ ማለት ነው? አዎ እሱ ይሻላል። የት ለመማር አሰብክ? ፈረንሳይ አልኩት። ፈረንሳዮች የግብርና እቅዳቸው ራሳቸውንም ይዞ እየጠፋ ነው። በእርዳታ በቆሎ ቀለባቸውን ይሸፍናሉ። ለግብርና ትምህርት አሜሪካ ይሻላል። እዚያ ሂድ፣ እኔ እጽፍልሃለሁ አለኝ። በዚሁ መሰረት ትምህርቴን በአሜሪካ ለመቀጠል ወሰንኩ። የፈረንሳይኛ ተማሪ ስለነበርኩ ለዩኒቨርሲቲዎች ማመልከቻ የጻፈልኝ ራሱ ነበር። 10 ማመልከቻ ለ10 ዩኒቨርሲቲዎች ጻፈልኝ። በቅድሚያ ዩኒቨርሲቲ ኦፍ ሜይን እንደተቀበለኝ አስታወቀኝ። ወደ አሜሪካ በመርከብ የ30 ቀን ጉዞ ስለሄድኩ ዘግቼ ነበር። ስደርስ ትምህርት ተጀምሮ ነበር። በዚህ ላይ እንግሊዝኛ እንደ ፈረንሳይኛ የሰላ አልነበረምና እንዲሁም ካይሮ በንጉሱ መገልበጥ የተነሳ በሽብር ምክንያት የፈረንጅ ትምህርት ቤቶች ሁሉ ተዘግተው ነበር። በዚህ ምክንያት ያመለጡኝን ኮርሶች ለማሟላት ለ6 ወር የቋንቋ ማሻሻያ ኮርስ ለመውሰድ ፍራይቡርግ አካዳሚ ገባሁ። በቋንቋ ረገድ የበቂዬን ዝግጅት ይዤ ወደ ዩኒቨርሲቲ በመመለስ ትምህርቴ የጎደሉኝን ኮርሶች አጠናቅቄ ዩኒቨርሲቲ ኦፍ ሜይን ለ4 ዓመታት ለመከታተል ሀብዬ ጀመርኩ። የእርሻ ትምህርቴን ዩኒቨርሲቲ ኦፍ ሜይን ቀጥ እያጋምሻለሁ። ወደ 3ኛ ዓመት እንዳለፍኩ አንድ ቀን ከቤተ ዘመዶቼ ቴሌግራም ደረሰኝ። የቴሌግራሙ መልእክት ትምህርቴን ማቋረጫዬ መድረሱን ሲገልጽልኝ ጭንቅላቴ ጭው አለብኝ። ለምን? መረጋጋት ተሳነኝ። ለምን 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 አልኩ። የአባትህ ንብረት ሁሉ በመንግሥት የተያዘ ስለሆነ መማሪያ ገንዘብ ሊላክልህ አይችልም የሚል ነበር። ለምን የአባቴ ንብረት ተያዘ? በየትኛው የሕግ አግባብ? በእንዴት ያለ ሥርዓት?
ህግና ስርዓት የማይገዛው ሀገር ውስጥ መንግስት አለ ለማለት ይቻላል? የጉልበታሞች አስተዳደር አይደለም አልኩ። ያባቴን ውዛዚ ሀብታቸው አይደለም የኛ መማር እንጂ ምንድነው ማደርገው? ትምርቴን አቋርጬ እስከዚያስ መሆነውን አጣው። እንደምንም ብዬ አቋርጥኩት እና ቴሌግራም መልእክት ስቀጥል መፍቲያው ዚያው ላይ ሰፍሯል። አሁን ንጉሱ አሜሪካን ሊጎበኙ ስለመጡ ፊታቸው ቀርበ ያባተ ንብረት እንዲመለስ ጠይቃቸው ሚል ነበር። ግርማዊነታቸው ፊት መቅረብ ብቸኛው አማራጭ እንጂ የችግሩ መፍቲያ እንደማይሆን ወዲያው ተገለጸልኝ። በምን ምክንያት ያባቴ ንብረት ተይዞ እኔ ፊታቸው ስቀርብ ይለቀቃል? ተስፋ ሰጪ ባይሆንም ከመሞከር ወደ ኋላ ማለት ትክክል እንዳልሆነ ገብቶኛል። አሜሪካ ውስጥ የሚታተሙ ጋዜጦችና ሌሎች የኤሌክትሪክ መገናኛ ብዙሃን ትኩረታቸውን ሁሉ በአጼ ኃይለ ሥላሴ ጉብኝት ላይ አድርገዋል። ያኔ ጋዜጦቹን አነብ የነበረው የጉብኝቱን ቅደም ተከተል ለማወቅና የትና ምን ሰዓት ብሄድ ንጉሱን እንደማገኝ ለማቀድ በማሰብ ነበር። አብዛኞቹ ጽሑፎችና የንግግር ማብራሪያዎች የንጉሱንና የኢትዮጵያን ታሪክ በመተንተን የፋሽስት ወረራ ወቅትን ተጋድሎ ይተነትናሉ። በተለይ የጋዜጦቹን የንጉስ አቀባበል ጽሑፍ ድጋሚ ያነበብኩት ከ30 ዓመት በኋላ አቶ ከበደ ሚካኤል ጉብኝቱን አስመልክተው ባሳተሙት መጽሐፍ ላይ ነበር። በእርግጥም ጋዜጦቹ ወደ ንጉሱና ኢትዮጵያ ታሪክ አዘንብለው ነበር። ሻሮን ፓሄላርድ የተባለ ጋዜጣ ያሰፈረው በጥቂቱ እንዲህ ይላል። ዛሬ የሙሶሊኒ አጽም በተዋረደው መቃብር ውስጥ በመፍረስ ላይ ባለበት ጊዜ አገራቸውን ከመከራ ያወጧት መሪ የክብር እንግዳችን ሆነው የአሜሪካን አገር ሲጎበኙ ይገኛሉ ሚል ይገኝበታል። ጉብኝቱ የተሰጠው የመገናኛ ብዙሃን ሽፋን ብቻውን ኢትዮጵያዊ ለሆነ ሰው ሁሉ የልብ ልብ ሙቀት መልቀቁ እሙን ነበር። ለአንድ ጥቁር የአፍሪካ ንጉስ አሜሪካ ይህን ያህል ክብር ሰጥታ መቀበሏ እንኳን ለኛ ለጥቁር አሜሪካውያንም የኩራት ምንጭ መሆኑ አልቀረም። ጉብኝቱ ባስነሳው ወጀብ ውስጥ ሆኜ የራሴን ዋና ጉዳይ እንደመዘንጋት ማለቴ እኔኑ መልሶ አስገረመኝ። ምን ማድረግ ይኖርብኛል? ንጉሰ ነገስቱን ማግኘት ባልችል ምን አደርጋለሁ? አግኝቻቸው ጉዳዩን ቢያድበሰብሱብኝ ምን አደርጋለሁ? ቆይቼ አንድ ውሳኔ ላይ ደረስኩ። ባይሳካልኝ እንኳን ሳህን አጥቤ እማራለሁ እንጂ ትምህርቴ አይቋረጥም፣ የአባቴ ኑዛዚ አይደናቀፍም። በውሳኔ ጭንቀት ቀለለልኝ። ንጉሰ ነገስቱ ከፕሬዝዳንት አይዘናወር ጋር ከተነጋገሩና የመንግስቱን ምክር ቤት ከጎበኙ በኋላ ለግብዣ ኒውዮርክ ከተማ እንደሚመጡ ሰምቻለሁ። እኔ ያለሁበት ግብዣው ዋልድሮፍ አስቶሪያ የተሰኘ ትልቅ ሆቴል ውስጥ ይከናወናል። ከዩኒቨርሲቲ ተነስቼ ኒውዮርክ ከተማ ገባሁ። ከተማዋ ንጉሰ ነገስቱን ተቀብላ ለማስተናገድ በተለየ ሽር ጉድ ላይ ነበረች። የአሜሪካ የጸጥታ መስሪያ ቤት ባልደረቦች ነገሮችን ሁሉ በጥንቃቄ ይከታተላሉ። ሆቴሉ አቅራቢያ ያለው ጥበቃ አያፈናፍንም። ወዴት ነው? ምንድን ነው? ማነህ? በጣም ብዙ ጥበቃ ነበር። አሜሪካውያን ጠባቂዎቹን በአንድ ዘዴ ማለፍ ቻልኩ። እዚህ የምማረው በንጉሰ ነገስቱ ፈቃድ ወጪ የተሸፈነ ነው። በእኛ ኢትዮጵያውያን ባህል እዚህ መጥተው እጅ ባልነሳና ባላመሰግን እንደ ትልቅ ስድብ ይቆጠርብኛል አልኳቸው። ፈረንጆቹ ኢትዮጵያዊ መሆኔን ብቻ ከተማሪነት መታወቂያ ላይ የመረመሩ አሳለፉኝ። ሆቴል ውስጥ ብገባም በአሳንሰር ንጉሱ ወዳሉበት ከፍተኛ የሆቴሉ ደርብ ቦታም ወደ ንጉሰ ነገስቱ የሚያቀርበኝ አጣው። ለፈረንጆቹ የዘየድኩት ለአበሾቹ እልፍኝ አስከልካዮች እንደማይጠቅም የታወቀ ነው። የሚገፈትረኝ እንጂ ጉዳይ ምን እንደሆነ እንኳ የሚጠይቀኝ ኢትዮጵያዊ ካጀብ ውስጥ አላገኘሁም። ሁኔታው ተስፋ አስቆራጭ ነበር። ብሶት፣ ቁጭት፣ ጥቃት ተሰምቶኝ እንባዬ ግጥም አለ። ጉዳዩ ውሳኔ የሚያገኝበት ጫፍ ላይ ቢደርስም የጫፍ ጫፍ የማይደረስበት ሆኖ ተስፋ አስቆረጠኝ። አመጽ ቢጤ ልቤ ላይ ተቋጥሮ ከሆቴሉ ለመውጣት ወሰንኩ። እንደ መቆናጠር ሳያደርገኝም አልቀረም። የሚገፈትሩኝን አጀቦች ለመገፍተር ቆርጬ ነበር ይመስለኛል። ከኋላዬ ጠበቅ ያለ እጅ ትከሻዬ ላይ ሲያርፍ ምላሽ ለመስጠት በፍጥነት ዞርኩ። አንድ መኮንን ነበር። ኢትዮጵያዊ ነህ አለኝ። አዎ አልኩት። ኢትዮጵያዊነት ምን ይፈይዳል በሚል ተስፋ መቁረጥ ስሜት ውስጥ ሆኜ፣ ምን ሆነ ነው እንዲህ ተበሳጨኸው? ነገርኩት። አባቴ ልጆኝ ተገድሎብኛል። አሁን ደግሞ ቤተሰቦች በቴሌግራም የአባተ ንብረት በመንግስት ስለታገተ የትምህርት ወጪ ልንልክልህ አንችልም፣ ትምህርትህን አቋርጥ ይሉኛል። ጃንሆይን ለማነጋገር አልቻልኩም። በብሶት ቅልቅል እንባዬ ሳይወርድ አልቀርም። አይዞ እኔ ጃንሆይ ፊት አቀርብሃለሁ፣ እዛ ጋር ጠብቀኝ ብሎ አንድ በቆዳ የተለበጠ ሶፋ ወንበር አሳየኝ። ከመኮንኑ ጋር ያዩኝ እልፍኝ አስከልካዮች ዝም ብሎኝ አልፌያቸው አረፍ አልኩ። ንዴቴን አስታግሼ ንጉሰ ነገስቱን እንዴት መጠየቅ እንዳለብኝ ሳብሰለስል ወጣቱ መኮንን መጥቶ እየመራ ወሰደኝ። አንድ ሰፊ ሳሎን ውስጥ አስገብቶኝ ከኋላዬ በሩን ዘግቶ ተመለሰ። ከሰፊው ሳሎን ጋር ተፋጠጥኩ። ለካ ጃንሆይ የሳሎኑን አንድ ጥግ ይዘው በመስኮቱ ወደ ውጭ እያዩ ይኖሯል። የቆንኩበት ተገትሬ ቀረው። ሳሎኑ በተመረጡ የቤት እቃዎችና ጌጦች ተሞልቷል። የሚታይ ነገር ሁሉ ስርዓት እንዲኖረው ተደርጓል። ወርቃማ ቀለም ያላቸው ነገሮች ይበዛሉ።
ሳሎኑ በራሱ የንጉሰ ነገስቱን ክብር መስካሪ ሆኖ እዚያ የሚገባውን ሰው ሁሉ እንዲሰግድ ይጫናል። ስምህ ማን ነው? አሉኝ በሚጫና አንደበት። ፓስካል እባላለሁ ግርማዊ ሆይ አልኩ። እዚህ ምን ትሰራለህ? እማራለሁ ግርማዊ ሆይ። ምንድነው የምትማረው? ግብርና ነው ግርማዊ ሆይ አልኩ። ጥሩ መርጣሃል። የማነህ ልጅ? የብላቴን ጌታ ወልደ ማርያም አየለ ልጅ ነኝ ግርማዊ ሆይ። ምንም ሳይናገሩ አትኩሮ ሲመለከቱኝ ጨንቆኝ አንገቴን ደፋው። አሁን ምን እንድናደርግ ልትፈልጋለህ? ትምህርቴን ላቋርጥ ነው ጃንሆይ። የአባቴ ንብረት ስለተያዘ ለትምህርቴ የሚከፈል እንደማይኖረኝ ቤተሰቦቼ ቴሌግራም ላኩልኝ። እፊቱ ቀርቤ የማስቸግሮ የአባቴ ንብረት እንዲለቀቅልኝና ትምህርቴን እንድቀጥል ብቻ ነው ግርማዊ ሆይ አልኳቸው። ጃንሆይ ሳቃሉ። ወዲያው ተደብቆ የሰማን ይመስል የትምህርት ክፍል ኃላፊው አቶ ካሳ ገብረ ሚካኤል ብቅ ብሎ እጅ ነሳ። እኛ እንከፍልለታለን ብለው ትእዛዛቸውን ሰጡ። እኔም ከዚህ በላይ አልፈለግኩም ነበርና እጅግ አድርጎ ደስ አለኝ። እጅ ነስቼ ልወጣ ስል ቆይና ወደኛ ጠጋ በል አሉኝ። ፈርቼ መጠጋት አልቻልኩም። መስኮቱ አጠገብ እንደቆሙ ነበሩና በጣም ላለመጠጋት ተጠንቅቄ ቆምኩ። ወደ መስኮቱ ዞሩ። ጠጋ በል ተመልከት ይህን ሁሉ ብለው ሰማይ ጠቀስ ፎቆቹንና ጠቅላላ የኒውዮርክን ገጽታ አመላከቱኝ። ቁልቁል እይ ተመልከት አሉኝ። ካለንበት ሆቴል ፎቅ ከፍተኛነት የተነሳ እንደ ቁጫጭ የሚተራመሱትን ሰዎችና ከሰዎቹ ከፍ ብለው ጉንዳን የሚያህሉትን መኪኖች ካሳዩኝ በኋላ አይገርምም አሉኝ። አሁን ግርማዊነቶ በጣም ይገርማል አልኳቸው። አባትህ ጎበዝ አገልጋያችን ነበር አሉና ዝም አሉ። እኔም ዳግም እጅ ነስቼ ከሳሎን ወጣሁ። ደስታዬም በጭንቀቴ መቅለል ለካሁት። ብስራቱን ይዤ መኮንኑን ባይኔ የፈለግኩት ያስገባኝን አይቶ ኖሮ ከሰዎች ተነጥሎ ወደ እኔ መጣና እንዴት ሆናልኝ? ተሳክቶልኛል አልኩት፣ ትከሻው ላይ የሚፈልቁትን ሶስት የማዕረግ ኮከቦች እየተመለከትኩ። የአባትህ ንብረት እንዲለቀቅ ታዘዘልህ አለኝ። አይ አልኩት። ታዲያ አለኝ የፈካ ፊቱ እየጠየመ፣ የምማርበት እንዲከፈልልኝ ታዟል። በትንሽ ስኬት መደሰቴ እንዲያዝን ሳያደርገው አልቀረም። የሻምበሉ ደግነትና ለሰው ተቆርቋሪነት ተገልጾልኝ እጅግ አድርጎ ልቤን ነካው። አመሰግናለሁ አልኩት። ሐዘኑን ለመደበቅ አይኖቹን ወደ ሌላ አቅጣጫ ላካቸው። ያስጨነቅኩት ስለመሰለኝ ቶሎ ልለየው ወሰንኩ። ውለታህን መቼ ማረሰውም፣ አሁን ልሂድ አልኩት። የት ትሄዳለህ በማለት እጄን ይዞ ሊያስቀረኝ መቁረጡን አሳየኝ። እራት አብረን ነው የምንበላው፣ ወዲያውም ከተማውን ታሳየኛለህ አለኝና መስማማቴን ያረጋገጠ ሲመስለው፣ ጥሩ እኔ ሻምበል ወርቅነህ ገበየሁ እባላለሁ፣ በስም መተዋወቃችን ወደ ኋላ ሆነ አለኝ። በዚህ ምክንያት እራት አብረን ለመብላት ቻለን። እራት ላይ ለማንም አጫዎቹ ማላውቀውን የአባቴን ዝርዝር ታሪክ ነገርኩት። አሟሟታቸው ሳይቀር አንድም አልቀረኝ። ልቤ ውስጥ ያለውን መጨነቅ ገለጽኩለት። ሻምበል ወርቅነህ እጅግ እንዳዘነ ያስታውቅ ነበር። ደጋግሞ በሚያጽናና መልኩ ትከሻዬን ቸብ ቸብ ያደርገኝ ነበር። ከዚህ የተነሳ ቀጣዮቹን ሁለት ቀናት በራስ ሰዓት እየተገናኘን በመጨዋወት ግንኙነታችንን ከተራ ትውውቅ ወደ ጓደኝነት አሳደግ ነው። እንግዲህ ትምህርትን ጨርሰ ሀገር ስትገባ እንድትፈልገኝ ብንገናኝ ደስ ይለኛል ብሎኝ በምስጋና ተለያየን። በወቅቱ የሰው ችግር ቶሎ የሚዘልቀው ገር ልብ ያላቸው ደጋግ ሰዎች ባይኖሩ ኖሮ ይቻለም እንዴት በከፋችና ሕይወትም የማይገፋ መከራ በሆነ ነበር እያልኩ ማሰቤ ዛሬም ድረስ ትዝ ይለኛል። ለምን እንደሆነ እስከ ቅርብ ጊዜ ያልተገለጸልኝ አንድ ልማድ ያኔ ይከናወን ነበር። እሱም በወቅቱ ትምህርታቸውን ጨርሰው የሚመለሱ ወጣቶች በሙሉ ንጉሱ ፊት መቅረብ ግዴታቸው ነበረ። እንግዲህ ፓስካልም ትምህርታቸውን ጨርሰው ወደ ኢትዮጵያ መጥተዋል። አሁን በቅርቡ የአቶ ጌታቸው ማህተመ ስላሴ ጥናት ላይ እንዳነበብኩት ከሆነ ለካ ክንውኑ ምክንያትና ፍቺ ያለው ኖሯል። አቶ ጌታቸው አዲስ አበባን ማሳደግ በአጼ ኃይለ ስላሴ ዘመነ መንግስት የተደረገ ጥናት በሚል በዚሁ ጥናታቸው እንዲህ ይላሉ። ውጭ ሀገር ተምረው የሚመለሱ ተማሪዎች ሁሉ ግርማዊነታቸው ዘንድ የሚቀርቡበት ሁለት ምክንያቶች ነበሩት። አንዱ ግርማዊነታቸው የትምህርት ሚኒስቴር የበላይ ጠባቂ በመሆናቸው ሲሆን፣ ሌላው ደግሞ ከውጭ ሀገር ትምህርቱን አጠናቆ ለሚመጣ ምሁር ክብር ለመስጠትና ከሱም ሀገሪቱ ብዙ የምትጠብቅ ለመሆኑ መመሪያ እንዲሰጠው ለማድረግ ነው። እኔም ግርማዊነታቸው ፊት ቀረብኩ። ጃንሆይ ፊት ስቀርብ በሶስት ዓመት ውስጥ ለሁለተኛ ጊዜ መሆኑ ነው። የገነተ ልዑል ቤተ መንግስት ከኒውዮርኩ ዋልድሮፍ አስቶሪያ ሆቴል ባላነሰ ሰፊና ያሸበረቀ መሆኑ አስገረመኝ። ወርቀ ዘቦ የተለጠፈበት ዙፋናቸው ላይ የተቀመጡት አጼ ኃይለ ሥላሴ በግርማ ሞገስ ፊታቸው የቆመውን ይጫኑታል። እኔም ተራዬ ደርሶ ስቀርብ ማን ትባላለህ ሲሉ ዝግ ባለ አንደበታቸው ጠየቁኝ። ፓስካል ወልደ ማርያም እባላለሁ ጃንሆይ አልኩ። አግሮኖሚ ነው ያጠናኸው ብለው ሲጠይቁኝ እጅግ አድርጎ ገረመኝ። ከሶስት ዓመት በኋላ አስታወሱኝ።
የማስተዋወስ ችሎታቸው ከፍተኛ እንደሆነ ሲነገር እውነት አይመስለኝም ነበር። አሁን ጃን ሆይ አልኳቸው፣ ታዲያ ምን ልትሰራ አሰብክ? ያባቴን የእርሻ መሬት ማረስ ፈልጋለሁ ግርማ ሆይ አልኳቸው። ወዲያው የብስጭት ድምጽ ከንጉሱ ተሰማኝ፣ ደነገጥኩ። ሁላችሁም የምታስቡት ለሆዳችሁ ብቻ ነው፣ ይቺ ሀገርስ ማን ይሰራላት አሉ። ድንጋጤ አለቀቀኝም፣ ዝም አልኩ። እዚያ እርሻ ያለው ሚኒስትራችን በቂ የሚረዳ ወጥቷል። ይልቁኑ አሁን ሄደህ ከእሱ ጋር እንድትሰራ ይሁን። እጅ ነስቼ ወጣሁ። ንጉሱ ፊት የግለሰብ ፍላጎት ቦታ የለውም። እንኳን እኔ ተማሪው ቀርቶ በስልጣን ከፍ ያለውም ቢሆን ያው ግለሰብ ነውና ንጉስ ከፈቀደው ውልፊት ማለት አይቻለውም። እርሻ ሚኒስቴር ለእኔ በተማርኩበት ማገለግልበት መስሪያ ቤት ብቻ ማላውቀውን ቢሮክራሲ ማጠናበት ተማሪ ቤቴም ጭምር ነበር። ያውም የወቅቱን ወግ አጥባቂ ቢሮክራሲ። አንዳንዱን የቢሮክራሲ ደንብ ሆን ብዬ ለማጥናት እጣጣራለሁ። አንዳንዱን አስፈላጊነቱ ስለማይታይ ንቄ ተወዋለሁ። አንዳንዱን ከነመኖሩም ሳልረዳ ቀርና ወቀስበታለሁ። ሆን ብዬ ያጠናሁትን የቢሮክራሲ ውጣ ውረድ በፍጥነት ስረዳው የሌሎች ምላሽ ማድነቅ ሳይሆን መጠርጠር ይሆናል። ሆን ብዬ እንደ አስፈላጊነቱ የተወኩት የቢሮክራሲ ልማድ ስለናቁት ንኳ አይተወኝም። በወቀሳና በክስ መልሶ ወደ እኔ ይመጣል። ለምሳሌ የአፄ ኃይለ ሥላሴ የቤተ መንግሥት ሥርዓት እሳቸው ጋር እንዳበቃ ቆጥሬው በተዋረድ እኔ ድረስ የሚመጣ አልመሰለኝም ነበር። ለካ ሚኒስትሩ ለሚኒስቴር መስሪያ ቤቱ ራሳቸውን የቻሉ ንጉሥ ናቸው። እጅ ያስነሳሉ፣ ያስደገድጋሉ፣ እኔ ብቻ ልሰማ ይላሉ። በእርሻ ሚኒስቴር በምሰራበት ይህን ንቄው ትቼው ነበር። ጠዋት ወደ ቢሮ እገባለሁ፣ እሰራለሁ፣ ምሳ ሰዓት እወጣለሁ። ለስብሰባ ወይም ለስራ መመሪያ ካልተጠራው ወደ ሚኒስትሩ ወይም ወደ ምክትል ሚኒስትሩ ቢሮ አልሄድም። ይሄ በበጎ አልታየም። እንደ ትዕቢትና ትምክህት ተቆጥሮ ተናቅኩ የሚል ከሳሽ አስነሳብኝ። ለምን ትንቀኛለህ አሉኝ ከሳሽ አለቃዬ። አንድ ቀን መቼ ናቅኩት? እንዴ ናከኝ እንጂ። ወደ ቢሮዬ ሳትጠራ ትመጣ? ስራ መግባትን ራሱ ምሰማው ከሰዎች ነው። እኔ ከስራ ሳልወጣ ቀድመኝ ትወጣለህ። እኔ ከአንተ ተከትዬ እኮ ነው ከስራ የምወጣው። ከዚህ በላይ መናቅ አለ አሉኝ። የምለው ጠፍቶኝ ዝም አልኩ። አባትህ አባቴ ነበሩ፣ ወግና ስርዓት አስተምረው አሳድገውኛል። ጫማቸውን አውልቄያለሁ፣ እስራቸው ተነጥፎልኝ ተኝቻለሁ። ግራ ገባኝ። ይህን ሁሉን ያላውቅም፣ አላየሁም፣ ባይም ማስታወሱ አልነበረም። አባቴ አባቴ ወዳጅ ስለነበሩ የቤተ መንግሥት ስርዓት እንዳውቅ እንጂ የችግር አልነበረም። አንተ ግን መናቅ ያደርገኸው የአንተ ሳያንስ ሌሎቹ እንዲንቁኝ። ግራ ገባኝ። እኔ እርሶ የሚሉትን ገና ዛሬ መስማቴ ነው። ንቀት ይሉት ነገር ፈጽሞ ልቤ ውስጥ የለም፣ እምልሎታለሁ። የእውነት ተረበሽኩ። የሰው ስረ መሰረት አጥንቼ የምንቅ መሰሪ ተደርጌ መገመቴ አመመኝ፣ ተረበሽኩ። አጎቴ በቀለ ኪሮስ ዘንድ ሄጄ ነገሩን አጫወትኩት። አዬ አለ፣ ምኑን ከምኑ አገናኙት? ያሉት ትክክል ነው፣ ግን እንኳን አንተ እኛም ከቁብ ቀጥረን አናስታውሰውም። መርሳት ይሻላል፣ አታስታውሰው ባክ ብሎ አቀለለልኝ። ለእኔ አለቃ የስራ መሪ እንጂ ገዢ አይደለም። ለአለቃ እጅ መንሳት ሆነ ማደግደግ ምንም ባያጎድልብኝም መንፈሴ ተጠይፎት ማድረግ ተሳነኝ። አለቃዬም ለዚህ ማካካሻ የሚሆን ቅጽል ስም አወጡልኝ። ፈረንጁ ገብቷል ይላሉ። ገብቷል ሲባሉ የፈረንጅ ነገር ይጨምሩበታል። ቅጽል ስሜን ባልወደውም ከእጅ መንሳትና ከማደግደግ ስለገላገለኝ አልጠላሁትም። በእኔ ፊት ግን ፈረንጅ ብለው ጠርተውኝ አያውቁም። አንድ ቀን ብቻ ለጃንሆይ የሚቀርብ በጀት መጠየቂያ ደብዳቤ ተረቆ ሲነበብ ተጠራሁና ማድመጥ ጀመርኩ። የወቅቱ ቢሮክራሲ የሚፈቅደውን ወይም የሚያስገድደውን የማመልከቻ አጻጻፍ ከዛ በፊት የማላውቀው ነበርና ገና ከጅምሩ በመደነቅ አደምጥ ነበር። በተለይ እኔ ባሪያው እና አሽከሮ የሚል ቃል ሳደምጥ በውስጤ ፈገግ ያሰኘኝ ነበር። በመጨረሻ ግን ሳቄ ፈንቅሎኝ እንዲወጣ ያደረገ ቃል አዳመጥኩ። እኔ ባሪያው ጫማው ላይ ወድቄ ለምናለሁ የሚል ነበር። ከት ብዬ ስስቅ አለቃዬ መለስ ብለው አይተውኝ፣ አያችሁልኝ ይህን የፈረንጅ ወጠጤ አሉ። ሰው ሁሉ ሳቀ። Ethiopic calling.